በየቀኑ በምንኖረው ፕራክቲካል በሆነው ህይወታችን ላይ ብናመጣው የሚጠቅመን ግን ትንሽ ፖዚሽናል የሆነውን ወይም ደግሞ እግዚአብሔር በክርስቶስ ኢየሱስ የሰራውን ነገር በማወቅ በየቀኑ መኖር የምንችለውን ኑሮ ላይ ተጽዕኖ ወይም ደግሞ ውጤት ማምጣት የሚችለውን ሀሳብ እንማራለን ስለዚህ ትኩረት የምናደርገው ወደ ፖዚሽናል ወደ ሆነው እውነት ወይም እግዚአብሔር በክርስቶስ በጨረሰው ስራ ላይ ሆናል ግን እሱን ማወቃችን በየቀኑ ለምኖረው ህይወት መሰረትና ጠቃሚ ነገር ስለሚሆን እሱን ትንሽ በዛሬው ትምህርታችን እንድናይ መጽሐፍ ቅዱስ የያዝን ሁላችንም በሮሜ ምራፍ ስምንት ከቁጥር 29 ጀምሮ ባለው ክፍል ላይ ያለውን ሀሳብ አንብበን ሮሜ ምዕራፍ 8 እሺ ቁጥር 29 እግዚአብሔር አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወሰናቸው ይኸውም ከብዙ ወንድሞች መካከል እርሱ በኩር እንዲሆን ነው አስቀድሞ የወሰናቸውን ጠራቸው የጠራቸውን አጸደቃቸው ያጸደቃቸውን አከበራቸው እሺ በዚህ ክፍል መሰረት እግዚአብሔር ከዚህ በኋላ ገና የሚጠራው የለም ከዚህ በኋላ ገና የሚያጸድቀው የለም ከዚህ በኋላ ገና የሚያከብረው የለም አለም በሙሉ ይህንን ጥሪ ከተቀበለ ወደዚህ ጥሪ ከመጣ እግዚአብሔር በጨረሰው ባስቀመጠው ፍጻሜ ውስጥ ነው የሚገባው ማንም ሰው ስለ ሰውን በተመለከተ እግዚአብሔር የጨረሰው ያለቀ ፍጻሜ ነው ያለው አሁን ሰው ሲገባ ገና የሚጀምር ነገር የለም ሁሉን ሰው እግዚአብሔር የልጁን መልክ እንዲመስሉ ምን አርጓል አስቀድሞ ምን አርጓል ውስኗል ስለዚህ ሁላችን ዳግም ከተወለድን በኋላ ስን መጣ የማናቀው ፍጻሜ ሊኖረን ይችላል ግን ፍፃሜው ረዲ ያለቀ ፍጻሜ ሁላችን የምንገባው?። ያለቀ ፍጻሜ ውስጥ ነው ስለዚህ በየቀኑ የምንኖረው ኑሮ ፍጻሜያችንን አይወስንም። ፍጻሚያችን አንድ ነው ዳግም ስንወለድ የመረጥነው ፍፃሜውን ፍጻሜውን ነው እንጂ አዲስ ፍጻሜ አልመረጥንም ወይ ከኢየሱስ ጋር መሆን አንድ መጨረሻው ፍጻሜው የታወቀ ነው ከዛ ደግሞ ኢየሱስን ደግሞ አልፈልግም ያለ ሰውም ፍጻሜው የታወቀ ሰው የሚመርጠው የተቀመጠውን ፍጻሜ ነው እንጂ ምንም ምርጫው የሚያመጠው አዲስ ፍጻሜ የለም እዚህ ሁላችንም አሁን በየቀኑ ሰው ጌታን ተቀበል እያለን ምን የምንነግረው ወይም የምንሰብከው ፍጻሜ እንዲመርጥ ነው እንጂ ፍጻሜው ያለቀል ማንም ፍጻሜውን ማሳመር ማበላሸት አይችልም ፍጻሜ የሚያለቀ ነው ወይ ተበላሽ ወይ ሰመረ ነው ወይ ተበላሽ ነው ከሁለት አንዱ ነው የሚመርጠው እንጂ ገና አዲስ የሚገባበት ፍጻሜ የለም። እንግዲህ ዳግም ከተወለድን በኋላ የአማረ ፍጻሜ ውስጥ ገብተናል ወይም የመረጥ ነው ያንን ፍጻሜ ነው እግዚአብሔር በክርስቶስ ኢየሱስ የወሰነውን የጨረሰውን ለዚህ ነው በክርስቶስ ኢየሱስ የጨረሰው ስራ ነው እንጂ የሚባለው ገና የሚሰራ ስራ የለም ፊኒሽድ ወርክ ኦፍ ክራይስት ነው የሚባለው ያለቀ በክርስቶስ ኢየሱስ በኩል የተሰራ ያለቀ ስራ ነው ፍጻሜው አልቋል ምንም ነገር ብናደርግ እዛ ፍጻሜ ውስጥ ነው እንጂ ያለውን ነገር ነው እንጂ የምንደርስበት የምናቀው የምንኖረው ፍጻሜው ያለቀ ነው ይህም ማወቅ ግን ነው የሚጠቅመን? በየቀኑ ህይወታችን ላይ የሚጠቅመን ነገር ምንድነው ነው ለምሳሌ የልጁን መልክ እንዲመስሉ አስቀድሞ ምን አርጓል ስለዚህ አሁን ይሄንን ማወቅ ምን እንደምንመስል እንድናቅ ያደርገናል ወይም በየቀኑ የምንኖረው ኑሮ አንድ ምስል አለ ከድካም ይገላግልናል ግን ጤናማ እውቀት ከሌለን ጤናማ ምስል ከሌለን ምኑ እንደምንኖር አናቅም እዚህ ነው ሃይማኖት ለብዙ ሰው አድካሚ የሆነው ትክክለኛ እይታ የለም ስለሚኖረው ኑሮ ስለሚ ራሱ ከዚህ ምድርም ከሄደ በኋላ ምን አይነት ህይወት ሊገጥመው እንደሚችል ብዙ ሰው አቅም ማቅበት ምክንያት ፍጻሜው ምን እንደሆነ ወይም እግዚአብሔር ያስቀመጠውን ፍጻሜ በትክክለኛ ስላላወቅን ነው ከዛ ዳግም ከተወለድን በኋላ የምንኖረው በየቀኑ የምናደርጋቸው ነገሮችም ራሱ በእግዚአብሔር ዘንድ ዋጋ እንደሚሰጡ እንደሚጨምሩልን የምናስበው የተቀመጠውን ፍጻሜ ስላላየን ወይም ስላላወቅን እግዚአብሔር በክርስቶስ ኢየሱስ ያደረገውን ወይም እንድንሆን የሚፈልገው ሰው ምን አይነት ያ ሰው ምን እንደሆነ ስለማናቅ የሆን ነገር ስናደርግ እግዚአብሔር እንደሚወደን እዚው ነገር ስናደርግ ደግሞ እንደሚያዝንብን የሚሰማን አንድ ጊዜ የተወሰነው መልክ የተወሰነው ሰው ምን አይነት እንደሆነ ስላላወቅን የተወሰነውን ሰው ካወቅን ለመኖርም ቀላል ነው ምን እንደምንኖር እናውቋለን እዚ ያንን መልክ እንዲመስሉ ወስኗል ዚ የተወሰነ ህይወት ነው የምንኖረው ምን ማለት ነው የተወሰነ ህይወት ነው የምንኖረው በእግዚአብሔር ለኛ ያለው ሀሳብ ግልጥ ስለሆነ በፍቅር እንድንመላለስ አንድ ጊዜ ወስኗል ፍቅር እዚህ ፍቅር ውስጥ ነው እንጂ የምንኖረ አዲስ ፍቅር አናመጣ ስለዚህ ወስኗል ምን ላይተወን ላይጥለን ለእኛ ያለው ሀሳብ በጎ ፍጹም መሆኑን እዚህ ውስጥ ነው የገባ ነው የተወሰነ ህይወት ውስጥ ነው የገባ ነው የተወሰነ ማለት ሊሚት የተደረገ ህይወት ውስጥ መግባት አይደለም እሱን አይደለም ግን ለእኛ ያለው ነገር በቃ በጎ ፍጹምና መልካም የሆነ ህይወት እንደሆነ ምን አርጓል አስቀድሞ ወስኗል ከዚህ ውጭ የምናመጣው ነገር የለም በጣም ስንጸል ህይወታችን በጣም ጥሩ አይሆንም ስንጸል ይህንን መልካሙን ሀሳብ በደንብ እያወቅ እንመጣለን በጣም እያወቅ እንመጣል አለዚያ ምን ይሆናል መሰላችሁ አሁንም ህይወታችን የስራ ህይወት ይሆናል የተወሰነው ህይወት ምን እንደሆነ ካላወቀ ስለዚህ የምናደርገው ነገር በሙሉ ይሄንን ህይወት ለማሻሻል ሳይሆን የምናደርገው የምንኖረው ነገር ሁሉ እዚህ ህይወት ውስጥ ያለውን ነገር ለማወቅ እዚህ ህይወት ውስጥ ያለውን ነገር የእኛ ለማድረግ ነው ወይም ደግሞ በየቀኑ ለመኖር ነው ስለዚህ ህይወት ውስጥ ያለውን ነገር እያወቅን እያገኘን እንሄዳለን እንጂ ህይወቱን የበለጥ የተሻለ አናደረግም። ስለዚህ ነው የተወሰነ ህይወት ነው ያለን ማለት ስል ይሄም ማለት ነው ስለዚህ እግዚአብሔር አስቀድሞ የወሰነው አስቀድሞ ስለኛ ያወቀውን ህይወት ያንን ህይወት ማወቃችን ወይም በክርስቶስ ኢየሱስ የጨረሰውን ህይወት ማወቃችን በየቀኑ ለምንኖር ወይም ፕራክቲካል ለምንኖረው ህይወት በጣም ጠቃሚ ነው ከብዙ ድካም ይገላግልናል የማይገባ መልክ ስንፈልግ የማይገባ መልክ ለማምጣት ስንጣጣር አንገኝም በዚህ አሁን የምናደርገው ነገር ሁሉ እንድንወደድ አደለም አስቀድሞምን አድርጎናል አርጎናል ወዶናል ከዚህ ለመወደድ የማልሰራ ከሆነ የማደርገው ነገር የምኖረው ነገር ሁሉ ምንድን ነው የምኖረው እንደተወደዱ ልጆች እንድንኖር ነው እዚህ የተወደደ ልጅ የሚኖረውን ህይወት ነው እንጂ ማወቅ የሚያስፈልገኝ አሁን የማደርገው ነገር እኔን ሊወድበት የሚችልበት ምንም ብቃት ማምጣት አይችልም የማደርገው ነገር በሙሉ እዚህ አንደኛው በሃይማኖት ሰው የሰበሰበው አንደኛው የውሸት እውቀት አናሮራችን ወይም ድርጊታችን በየቀኑ የምናደርገው ነገር ያገኘነው ህይወት እየተሻሻለ እንደሚሄድ እንድናስብ አድርጎናል ህይወቱ ባይሻሻልም የእኛን አናኗርግ እንዲሻሻል የሚያደርገው እግዚአብሔር ስለኛ ያሰበውን ሀሳብ ወይም ቀድሞ ያስቀመጠውን ህይወት እሱ ምን ማድረጋችን ነው ማወቃችን እሱን ካወቅ የምንኖረው የምናደርገው ነገር በሙሉ ያ ጤናማ ለእኛ የተገባ እንደሆነ እያሰብ እኖራለን እግዚአብሔር እኛን የሚያውቀን እንደዛ እንደሆነ እያሰብ እኖራለን እንደ ፍቅር በዛ ህይወት ውስጥ እንዳለው አቅም ደረጃ ያስበናል እንጂ ይህ ተሻሻሉ ይደርሱበታል ብሎ አያስብም እግዚአብሔር ለምን አንድ ጊዜ እግዚአብሔር ሰውን የሚያውቀው በክርስቶስ ባለው እውቀት ብቻ እኛ በየቀኑ በምንኖረው እውቀት አያውቀን የሚያውቀን በክርስቶስ ኢየሱስ ባለው እውቀት ነው ግን በየቀኑ የምኖረው ኑሮ እንደዛ ነው አይደለም። ያለም አለመብቃት እንዲሰማን ያደርገናል እንደዛ የሚያደርገን ከሆነ አሁን ራሳችን ማስተካከል ያለብን ወደዚህ እውቀት ነው እግዚአብሔር ወደ አሰበው ሰው ያንን ሰው ማወቅ ያንን ሰው ማየት ያንን ሰው መቀበል ራስን መቀበል ነው ራስን መቀበል ደግሞ ማለም ማለት መሰላችሁ እግዚአብሔር በክርስቶስ ኢየሱስ የሚያቀውን ሰው ያንን ሰው ስንቀበል እሱ ነው እምነት ማለት እግዚአብሔር ይሄ ነው ብሎ ያሰበውን ሰው መቀበል እሱ እምነት ለምሳሌ የፍቅር ሰዎች እንደሆነን እግዚአብሔር ስለእኛ የሚያቀውቀት ይሄ ነው የፍቅር ሰውኔም ብዬ ራሴን ስቀበል እሱ አመንኩ ማለት ነው ሁላችን ቸሮች እንደሆንን ለጋሶች እንደሆነ እግዚአብሔር ያቀናል ይህንን ማወቅ ይህንን ነኝ ብዬ መቀበል እምነት ይባላል እግዚአብሔር የሚያቀውን ሰው ማወቅ ለየቀኑ ኑሯችን ይጠቅመናል እግዚአብሔር የሚያቀው ሰው ስል ስለ ሁላችን ያለው እውቀት አንድ እውቀት ስለሆነ ነው ሁላችንን የሚያቀን ደግሞ በክርስቶስ ነው ስለዚህ ሰውን በሙሉ አንድ መልክ አንድ ሰው እንዲመስል እግዚአብሔር ወስኗል እሱ ደግሞ የወሰነውን እውቀት እኛ በደንብ ማወቅ አለብን እግዚአብሔር በልጁ በኩል የመጣውን ሰው ወይም በልጁ በኩል የተገኘውን መልክ እሱም ብቻ ነው ሰው የሚለው ከዛ ውጭ ያገኘ ነው ሌላው ሰው አይደለም ሳይሆን ነው ያመጣው ሰው እሱ ነው ከዛ ውጭ የምናመጣው እውቀት እኔ እኮ እንደዚህ ነኝ የምንለው እውቀት እሱ ከውሸት እውቀት የገነባ ነው ሰው ነው እግዚአብሔር የሚያቀው ሰው አይደለም። እግዚአብሔር የሚያቀው ሰው አይደለም። እኔ ኩፈር አለው ስንል ይሄ እግዚአብሔር የሚያውቀው ሰው ዬ አደለም በእውቀት የገነባነው ሰው ነው እግዚአብሔር ያከበረው ሰው ደግሞ በክርስቶስ ኢየሱስ በኩል የታወቀው ሰው ነው ወይም ያ አዲሱ ሰው የተባለው የተቀበል ነው አዲስ ህይወት እሱ ነው ይህኛውን ሰው ሲያይ እግዚአብሔር ምንም የሚያዝንለት የሚያሳዝን ህይወት የለው ይህ አዲሱ ሰው ምንም አይታዘንለትም እየየ እያለ ፈራፈር እግዚአብሔር ለዚህ ሰው አያዝንም ለምን ሰው ሲያስብ የሚያስበው በክርስቶስ ኢየሱስ ያለውን ሰው ነው ቢጎዳም ቢያዝንም ቢቸገርም እንቢልም ይሄ ከውሸት ውቀት የተነሳ ነው እንጂ ሰውየው እንደዚህ የሚሆነው እውነተኛው እግዚአብሔር ከሚያውቀው ቅት የመጣ ሰው እግዚአብሔር የፈጠረው ዳግም የተወለደው ሰው ይሄ አደለም ስለዚህ ከውሸት ውቀት ነው እንጂ ይሄኛው አኗኗር የመጣው በየቀኑ ይሄ አኗኗሩ ስለሆነ ስለዚህ አኗኗሩ እንዲቀይር እግዚአብሔር ያመጣም ሰው ልጁን መልክ እንዲመስል የሚፈልገውን ያንን ሰው ማወቅ አለብን እሱ ቀላል ያ ሰው ተስፋ አይቆርጥም ያሰው ሰው አዝ ያ ሰው ጭንቀት የለበትም ምንም ነገንም ሲያስብ እንዴት እሆናለሁ የሚልም ነገር የለበትም ያ ሰው ያለቀ ፍጻሜ ውስጥ ስለሆነ ያለው ፍጻሜውን እየሰራ የሚሄድ ሰውዬ ስላልሆነ እምባራሱ የመጣው ይህን ሰው ካለማወቅ ብዙ የጸሎት ጥያቄዎች የያዝ ነው ይህን ሰውዬ ካለማወቅ ጥያቄዎቻችን ያልቁብን ነበር አዲሱን ሰው ብናቀው ምንም ያለ ጥያቄ ነበር የምንኖረው በእርግጥ እግዚአብሔር የሚፈልገው እንደዛ እንደዛ እንድንኖር ነው እየጠየቅ እንድንኖር ሳይሆን መጠየቅ በራሱ ስተት ሳይሆን ብዙ ማናቀው ነገር ስላለ እንጠይቃለን ግን የተፈለገው ሰው ከጥያቄ ውጭ እንዲኖር ነው ጥያቄ ሁሉ የመጣብን ካለማወቅ ስለሆነ ይሄ አዲሱ ሰው እግዚአብሔር በጨረሰው ስራ ውስጥ የሚኖር ሰው ያለቀውን ህይወት ብቻ የሚኖር ሰው እግዚአብሔር ከጨረሰው ወይም ከሰራው ስራ ሁሉ ውጪ ለማምጣት ለማድረግ ስንታገል አንዳንድ ጊዜ መንፈሳዊ ስሜት ይፈጥርብናል መንፈሳዊ ስሜት ወይም መንፈሳዊያን እንደሆንን ይሰማናል ምክንያቱም ለምንድን ነው የምንፈልገው ማግኘት የምናስበው ነገር በጣም በቃ የፍቅር ሰው መሆን አለብን እንደዚህ መሆን አለብን እንደዚህ ጌታ መጠየቅ አለብን እንደዚህ ስንል የሃይማኖት ስሜት ስለሚፈጥሩልን መንፈሳዊያን የሆንን ይመስልናል እነዚህ ነገሮች የሚመጡት አዲሱን ሰው ከማንነት ነው እንጂ የሚመጡት በትግልና በስራ የምናመጣቸዋሉ በትግልና በስራ የምናመጣቸው ቢሆኑ ኖሮ እግዚአብሔር ይህንን እንዲመስሉ መወሰን አይችልም ነበር የወሰነው ግን ከማንነት የሚወጣ ስለሆነ ሁሉ እሱን እንደሚመስሉ ምን ያርጋል ያ ቃል አስቀድሙ በትግል ሳይሆን የሚመጣው ማንነትን ከማወቅ ነው ስለዚህ ፍቅር እንደሆነ ያ ፍቅር በክርስቶስ ኢየሱስ ውስጥ እንዴት እንደተገለጠ አንድ ሰው ሲያቅ ያንን ማንነት እንደተካፈለ ሲያቅ ያን ለመኖር በጣም ቀላሉ ለዚህ ነው በኤፌሶ ምራፍ አራት ሁላችንም ኤፌሶ ምራፍ አራት ላይ ቃል እናያለን ምራፍ አራት ቁጥር 13 ይህም የሚሆነው ሁላችንም የእግዚአብሔርን ልጅ በማመንና በማወቅ ወደሚገኘው አንድነት በመምጣትና ሙሉ ሰው በመሆን በክርስቶስ ወዳለው ፍጹምነት ደረጃ እስከምንደርስ ነው ስለዚህ ወደዚህ ፍጹምነት ደረጃ የምንደርስ የተባለው በማመንና ምን በማድረግ በማወቅ ስለዚህ ፍጹምነቱ በእምነትና በእውቀት የሚገኝ ነው እንጂ በማንነት ደረጃ አግኝተነዋል አሁን ይሄ ክፍል የሚናገረው ፕራክቲክሊ ስለምንኖረው በየቀኑ ስለምንኖረው ነው በየቀኑ የምንኖረውን ደግሞ በእውቀት የሚመጣ ነው እንጂ በማንነት ደረጃ አንድ ጊዜ ከክርስቶስ ጋር ምን አንድ ሆነናል አንድ ሆነናል ወደ ሙሉ ሰውነት ሰው የሚመጣው ይህንን በማወቅና በማመንናም በማወቅ ስለዚህ አሁን ከተወደድ ነው በላይ አይወደንም እግዚአብሔር የመጨረሻውን ወዶናል አሁን ከተቀበለን በላይ አይቀበለንም መጨረሻውን ተቀብሎናል አሁን ካከበረን በላይ አያከብረንም መጨረሻውን አክብሮናል አሁን እግዚአብሔር ጋር ሁሉ ነገር አልቋል አሁን ያላለቀው እኛ ጋር ነው እዚህ አሁን ያለነው ያለቀ ፍጻሜ ውስጥ የተጨረሰ ፍጻሜ ውስጥ ነው ይህም ፍጻሜ የምንኖረው በምርጫ በፍቅር መኖር ስመርጥ የዛን ጊዜ ስወስን የተቀመጠውን መልክ ማምጣት መግለጥ እችላሉ የምንኖረው ከዚህ በፊት ተናግር ያለው ፍጹም የሆነ ህይወት ውስጥ ነው ህይወቱን በተመለከተ ፍጹም ነው ምን የሚጨምር ነገር የለም ምንም የምናመጣው አዲስ ህይወት የለም ህይወቱ ያለቀ በየቀኑ ለምኖረው ኑሮ ግን ለምናደርገው ነገር ይሄ ህይወት ምን አይነት እንደሆነ ማወቅ መረዳት አለብን ስለዚህ ዛሬ አንደኛው የምስራች በትግል የምንጨምረው ህወት የለም በትግል የምናመጠው አዲስ ሰው የለም አዲሱ ሰው እኛ አስበን ያመጣ ነው ሳይሆን እግዚአብሔር አስበው ያመጣው ሰው ነው ይህ ሰው እግዚአብሔር የወሰነውን መልክ ብቻ ነው የሚኖረው ሌላ መልክ ማምጣት አይችልም አሁን የመጣናቸውም ወይም እየኖርን ያላቸውም ማንኛውም አይነት ባህሪ ባህሪዎች እነሱ ከእውቀት የመጣ ናቸው ናቸው እንጂ አዲሱ ሰው የሚኖረው ህይወት አይደለም ስለዚህ ሰው ሲሰድበንም የምናለቅ ሰው ሲያሞግሰንም ደስ የሚለን ከአዲሱ ሰው ውጭ ሌላ ውቀት ስላለን ሌላ የመሰረት ነው ሰው ስላ። እዚህ ነው ኢየሱስ ዛሬ እናንግስ ብለው ነገ ደግሞ የተበድቡ ሲነሱ አየ ሰው ነገር አይለም ለምን አንድ ያለቀ ሰው ነው ያለቀ ፍጻሜ ውስጥ ነው ያለው ከሰው የሚያገኘው ከዛ ደግሞ ሰውም የሚቀንስበት ህይወት የለም። ሰው ሊነካው የሚችል ህይወት የለንም በመሰረቱ ማናችን ግን ሰው የሚነካው ሀሳብ አለን ሀሳብ አለን ስል ነው ሰው ሀሳብ ይሰጠናል ወይም ክፉ ሰዎች ሀሳብ ይሰጡ እንችላሉ ለዚህ እሱ ሀሳብ ሲያስጨንቀን ማነታችን ተነክቶ ሳይሆን ሀሳቡን ስለተቀበልን ከዚህ ሀሳቡ ቢያስጨንቀንም ቢያስለቅሰንም ቢያሳስበንም ብንፈራውም ሀሳቡን ስለተቀበል ነው ቦታ ስለሰጠነው ነው እንጂ ማንነታችን የሚነካው ሆኖ አይደለም ስለዚህ በማንነት ደረጃ ማንም ሊነካው የማይችል ማንነት ህይወት አለ እግዚአብሔር የወሰነ በቃ አንድ መልክ አለ እሱም ማንም አይነካም ግን ያንን ህይወት በትክክል ካላወቅን ብዙ ሀሳብ ይረብሸናል ሁሉም ነገር ሲረብሻ እንገኛል ለምን ያንን መልክ በትክክል ምስል አራግ ነው ስላላወቅን ስላልተረዳ ነው ያንን መልክ በደንብ መረዳት ያንን መልክ በደንብ ማወቅ በየቀኑ ለምንኖረው ህይወት በጣም ይጠቅመናል። አንዳንድ ጊዜ ግን ዓለማውቅን ራሱ እንደውቀት ስለምናስብ እንደ እንደውቀት ስለያዝ ንከራከራል እንደ እንደውቀት ስል ይሄኛውን እግዚአብሔር የገለጠውን ሰው ፉሌ በደንብ በሚገባ አለማወቃችን ሌላ እውቀት ስላለን የምንከራከረው ይህንን ሰው ካለማወቅ የጨመርነው ሌላ እውቀት ስላለን አዲሱን ሰው እግዚአብሔር የገለጠውን ሰው ባለማወቅ በሌላ እውቀት ስለተያዘን እንከራከራል እኔ ኩም ችግር ያልገባ የኔ ነገር እኮ ሰዎቹ እኮም የሚነሱበት ነገር ምን እንደሆነ ሁሉን ነገር እያስቀመጥን በምክንያት እያስቀመጠ እንከራከራል የምንከራከረው ራሱ መሰረቱ አለማወቅ ምን አለማወቅ እግዚአብሔር ሰው ብሎ የጠራውን አዲሱን ሰው አለማወቅ ይህን ሰው ስለማናቅ በያዝናቸው ማስረጃዎች በያዝናቸው ችግሮች በሰበሰብናቸው መረጃዎች እግዚአብሔር ራሱ ሲነግረን እንከራከራል መጽሐፍ ቅዱስም እያነበብ እንከራከራለን እየጸለይ እንከራከራለን እየተሰበክንም እንከራከራለን ላምድሮ የምንከራከረው ያንን አለማወቅ እንደ እውቀት ስለያዝ ስለዚህ ይህንን እውቀት ከያዝም በኋላ አለማወቅን እንደ እውቀት ከያዝም በኋላ ለውጣችንን የምንከለክለው እኛ ራሳችን አንደኛው ጠላታችን እ አለማወቅ እዚ አለማወቅ የሚመስልን አንድ ነገር ምን እንደሆነ አለመስማት ብቻ አይደለም ለምሳሌ የፍቅር ፍቅር በእኛ ውስጥ እንዳለ ስላልሰማን ብቻ አይደለም አንዳንዱን ነገር በፍቅር ያላደግ ነው አይ በቂ ምክንያት ስላለን ነው ጥላቻን ለማስተናገድ በቂ ምክንያት ስላለን የምንኖረው አለማወቅ ውስጥ ያንን ሰው በትክክል መግለጥ የምንችልበትን መንገድ ዘግተናል አለማወቅን እንደ እውቀት ይዘን መከራከር አቁመን ይበልጥ ይህንን ሰው ለማወቅ አዲሱን ሰው ለመረዳት ፈቃደኞች ብንሆን እግዚአብሔር የሰጠን መንፈስ የእውነት መንፈስ ነው የሚነግርም ሁልጊዜ ስለ እውነት ብቻ ነው እውነት ደግሞ የነፃን እውነት አንድ ነች ሌላ ሁለት ሶስት የለም እዚህ እውነት ባለበት ቦታ ላይ ሁልጊዜ የውሸት እውቀት መቆየት አይችልም እዚህ ነፃነታችን ደግሞ ያለው እግዚአብሔር ከነገረን ወይም ከሚነግረን እውነት ውስጥ ነው የእግዚአብሔር እውነት ባልሰማንበት ነገር በሙሉ ያለነው ስርዓት ውስጥ ነው ስርዓቱን አላየ ነውም እንጂ ነፃ አልወጣንም ማለት ነው ስለ ራሳችን ብዙ ነፃ ያልወጣንባቸው እውቀቶች አሉ ነፃ የምንወጣበት እውቀት ደግሞ እግዚአብሔር የሚነግረን እውነት ብቻ ነው እዚህ አዲሱን ሰው በጣም እያወቅን ስንመጣ በጣም ነፃ እየወጣ እንመጣል ነፃ የወጣ ነው ከራሳችን ካለማወቅ ነው አንዳንዱ እስራት የመጣው ወይም ስራት የምለው ወይም መያዝ ወይም ደግሞ ውስንነት የመጣው ከሴጣን አይደለም። ከአለማወቃችን ነው የአለማወቅ ደግሞ ከሴጣን የበለጠ ክፉ ነው ምክንያቱም ሁልጊዜ እንደምለው ለሴጣን ራሱ በር የሚከፍተው እሱ ነው አለማወቅ ደግሞ አናቅም ብለን ስለማናስብ ሁላችንም ሁላችንም እናውቃለን ብለን ስለሆነ የምናስበው አለማወቅ እንዳለ ራሱ እውቅና ስለማንሰጥ እንጎዳለን ሁላችንም እናቃለን ብለን ስለምናስብ ነው በየቀኑ እግዚአብሔር ለሚነግር ነገር ራሱ ክርክር መንገድ ነው ግን አለማወቅ እንዳለ ከተቀበልን ሁልጊዜ ለማወቅና ለመለወጥ በራለን ማለት ነው እድላለን ማለት ነው የሚሰማ ሰው ከእግዚአብሔር ለመለወጥ የሚፈልግ ሰው ለውጡም አይቋረጥ ነው ነፃነቱም ይዛን ቀጣይ የማይቋረጥ ነፃነት ውስጥ ነው የሚኖረው ስለዚህ እውነተኛውን ይ አዲሱን ሰው በደንብ ካወቅን ከድካም እንገላገላል አንደኛው ድካም የሚያመጣ ነገር አድካም የሆነ ነገር አዲሱን ሰው ሳናቀ የምንኖረው ኑሮ ነው ምክንያቱም ለምን ምን እንደምኖር እራሱ አናቀው እንጸልይ ሲባልም መጸለይ ነው እንዘምርም ሲባል መዘምር ነው ሁሉንም ነገር የምናደርገው ያ የሚደረግ ስለሚመስለን ነው እንጂ ወዴት እንደሚወስድን ምን እንደሚያመጣልን አናቅም ነገሩ ግን ምን እንደሚያመጣልን ካወቅን መሪ ራሱ አስፈልገንም ጸልይ አንብብ የሚል ሰው ራሱ የሚያስፈልገን ያ ነገር ወዴት እንደሚወስድን ስለማናቅ መንገዱ ወዴት እንደሚወስደን ካወቅን ቀድመን ማንም ሳይልን የምናደርገው ኛን ደም ጥቅሙ ስለምና በውስጡ ያለውን ነገር ስለምና እዚ ክርስቲያን እኮ እንደዚህ አያደርግም አይ እንደሱ እየተባል ካል መኖር ያለብ እንደዚህ ያደርጋል አላያደርግም አይደለም ያ አዲሱ ሰው ምን እንደሚመስል ወይም ማን እንደሆን ምን አይነት መልክ እንዳለው ካወቅን ሁልቀን እሱ ስለሆነ ይታችን ከድካም እንገላገላል አሁን ግን ሁሉም እንሞክራለን እንንትና ኮ በዘይት ቢጸሉ ሊኖሮ እንላለን ለምን ያንን መልካር ለሚያየ ነው ሁሉም ቦታ የእኛ መልስ ያለ ይመስለናል ሰው ጋርም ያለ ይመስለናል ሌላ ሰው ጋር እንጂ አሁን ቃል አውጣልኝ ብለን አንድ ሰው ቃል ያውጣልን እግዚአብሔር ካስቀመጠው ፍጻሜ ወዴት እንሄዳለን። ማንም ሰው የሚናገረው ቃል እግዚአብሔር ካስቀመጠው ፍጻሜ ውጪ የሚሰራ ቃል የለም ማንም ሰው ቢናገር ማንም ሰው እግዚአብሔር አስቀድሞ ከወሰነው መልክ ውጭ የምናመጣው መልክ የለም ከዛ ደግሞ ቃል ባወጡብንም ደግሞ ከዛ መልክ መጉደል አንችልም ስንገባ እዛ መልክ ውስጥን የገባ ነው ሁላችን ከዛ የምኖረውም ኑሮ ይሄን የተቀበልኩትን ፍጻሜ የተቀበልኩትን ህይወት በማወቅና ባለማወቅ ይወሰናል እንጂ የሆነ ሰው እጅ ሲጭንብኝና ቃል ሲያወጣብኝ መንጭቆ ሌላ ቦታ ሊያስገባኝ አይችልም የተቀመጠው የኔ እውቀት ላይ ስሎት